በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ተከታታይ የትምህርታችን ርዕስ የዕብራውያን መልእክት ትርጓሜ የሚል ነው። እግዚአብሔርን አጋዥ አድርገን የ33ኛውን ቀን ትምህርታችንን እንጀምራለን። ወደ ትምህርቱ ከመግባታችን በፊት እንጸልያለን። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግናለን። አንተ ጽኑ ረዳታችን ስለሆንክ ከልብ እናከብርሃለን። ሁሉን የምትይዝ ጌታ ሆይ በቸርነትህ በምሕረትህ ብዛት የምንቆጥራቸው ቀኖች ስለሰጠህን ተመስገን። አለሁ ማለታችን በአንተ ነው ጌታ ሆይ፣ ወጥተን የምንገባበትም ምስጢሩ አንተ ነህ ጌታ ሆይ ተመስገን። እንደ ቸርነትህ አንተን የሚወድና አንተን የሚያከብር ለአንተ የሚገዛ ማንነት ለባሪያዎች ይሁንልን። ዘመናችን በስምህ ይቀደስ፣ ወራቶቻችን በአንተ ይፈወሱ። ቃልህን እንደ እጅ ክፈትልን ጌታ እግዚአብሔር ሆይ፣ ልባችንን ደግፍልን። በልጅህ በወዳጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላ አንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የዕብራውያን መልእክት የተጻፈበት ዓላማ ከክርስቶስ ሙሴን ከወንጌል ኦሪትን መርጠው ወደኋላ እየተመለሱ ያሉ ክርስቲያኖችን ለማጽናት የተጻፈ መጽሐፍ ነው። ክርስትና ሶስት አይነት ጉዞዎች ሊኖሩት ይችላሉ። የመጀመሪያው ወደ ኋላ መመለስ ነው። ሁለተኛ ባሉበት መርገጥ ነው። ሶስተኛ ወደፊት መገስገስ ነው። በክርስትና ውስጥ ወደ ኋላ መመለስም ባሉበት መርገጥም ሁለቱም አንድ ነው። የክርስትና ግቡ ወደፊት መገስገስ ነው። የክርስትናችንን የመልኩን ፍጻሜ የውበቱን ዳርቻ ያደረገልን አንድ ልጁን ኢየሱስ ክርስቶስን ነው። ስለዚህም በዚህ ዓለም ላይ ደጎችን ብናገኝ ጠረፋችን እነሱ አይደሉም። በዚህ ዓለም ላይ አፍቃሪዎችን ብናገኝም ጠረፋችን እነሱ አይደሉም። የመልካችን ሙላት እግዚአብሔር በእኛ ሊያየው የፈለገው ውበት ክርስቶስን መምሰል ነው። ስለዚህ ክርስቶስን ደግሞ እስከ ሕይወት ዘመናችን መስለን ስለማንፈጽመው ክርስትና በማያቋርጥ እድገት ውስጥ ነው የሚቀጥለው። ክርስቶስን በዘመናችን ሁሉ መስለን ስለማንፈጽመው ክርስትና በማያቋርጥ እድገት ውስጥ ነው የሚቀጥለው። ፍጹም የእግዚአብሔርን ልጅ የምንመስለው በአዲሱ አካል ውስጥ ነው፣ በትንሣኤ አካል ውስጥ ነው። ስለዚህ በክርስትና ውስጥ አደግኩ ብለን የምንኮራበት፣ ከፋልኩ ብለን ሌሎችን ዝቅ የምናደርግበት ምንም አይነት ምክንያት፣ ምንም አይነት ደረጃ የለም። ኢየሱስ ክርስቶስን የመልካችን ዳርቻ ካደረግን ክርስትና ለእኛ የትህትና መንገድ ነው። ኢየሱስ ክርስቶስን የመልካችን ዳርቻ ካደረግን እኛ ሁል ጊዜ በእምነት፣ በፍቅር፣ በእውቀት ለማደግ ነው የምንፈልገው። ወገኖች ክርስትናችንን በምንድን ነው እየለካን ያለ ነው? በማፍቀራችን ልክ ነው እየለካን ያለ ነው? በምንድን ነው ክርስትናችንን እየለካን? በትህትናችን ልክ ነው እየለካን ያለ ነው? አዎ፣ የዕብራውያን ክርስቲያኖች ውድቀታቸውን ሳይጨርሱት ጌታ መልእክቱን ላከላቸው። ዛሬም እያዘመምን ያለንበት ነገር ምንድን ነው? ወደኋላ እየተመለስን ያለበት ነገር ምንድን ነው? ጌታ ውድቀታችንን ሳንጨርስ ቃል ይልክልናል። ስለዚህ ወገኖቼ በዚህ መልእክቱ ውስጥ ራሳችንን ልንመረምር ይገባናል። የእግዚአብሔር ቃል ግልጽ ነው። ምንም የሚያሻማ ነገር የለውም። የእግዚአብሔር ቃል ግልጽ ነው። በፍቅር መገለጥ ነው። የእግዚአብሔር ቃል ግልጽ ነው። ክርስቶስን ወደ ማወቅ ዕለት ዕለት ማደግ ነው። የእግዚአብሔር ቃል ግልጽ ነው።
መብትን እየተው ለፍቅር ራስን መስጠት ነው። ከእግዚአብሔር ቃል ያልገቡን ነገሮች ሊኖሩ ይችላሉ። መጀመሪያ የገባንን እንኖረው፣ ያልገባን ይገባናል። ምክንያቱም የእግዚአብሔር ቃል የተጻፈበት ዓላማው መታዘዝ ስለሆነ የመጽሐፍ ቅዱስ መዝገበ ቃላትም የትርጓሜ መጻሕፍትም መምህራንም ቃሉን ለመረዳት አስፈላጊ ቢሆኑም የመታዘዝን ያህል አይሆኑም። ለመታዘዝ የተጻፈ ቃል የሚገባን ስንታዘዝ ብቻ ነው። ለመታዘዝ የተጻፈ ቃል የሚገባን ምን ስንሆን ነው? ስንታዘዝ ብቻ ነው። ስለዚህ የመጽሐፍ ቅዱስ ትልቁ መፍቻ ምንድን ነው? ትልቁ መዝገበ ቃላት ምንድን ነው ስንል መታዘዝ ነው። ክርስትና የሚኖር ህይወት ነው። ክርስትና የሚኖር ህይወት ነው። ክርስትናን ላለመኖር ችግራችን ምንድን ነው ስንል ክርስትናን የሚመስል ቅብ ነገር ከጎኑ እናስቀምጣለን። የቅብ ህይወት ዋናውን ወርቅ እንዳንረዳ ያደርገናል። ይሄ ብቻ አይደለም፣ የላይ የሆኑ አምልኮቶች፣ የላይ የሆኑ ትህትናዎች እውነተኛውን ክርስትና እየጋረዱብን ይመጣሉ። ስለዚህም ካለመታዘዝ ብቻ አይደለም ከመምሰል ከግብዝነት ህይወትም መዳን ያስፈልገናል። ወገኖቼ ወደኋላ የምንመለሰው በእግር ብቻ አይደለም። በእግዚአብሔር ቤት እየኖረም በልቡም ይመለሳለም። ጌታ ግን ለእግር ተመላሾችም ለልብ ተመላሾችም ቃል አለው። ልብ አድርጉ። የክርስትናችንን አደራ የምናስረክበው በሰማይ ነው። የክርስትናው ወደቡ ሰማይ ነው። ስለዚህ እስከ ሰማይ ድረስ እጆቻችን ለመዝራት መታከት የለባቸው። እስከ ሰማይ ድረስ አንደበቶቻችን ለመመስከር መድከም የለባቸው። እስከ ሰማይ ድረስ ወደ ጠፉት ለመድረስ እግሮቻችን መዛል የለባቸው። መርካትን የሚያስተምረን አምላክ እንዳንረካ ደግሞ ይነግረናል። ገና ያልዳኑ ብዙ ወገኖች አሉ። ገና ድምፁን ያልሰሙ ብዙ ወገኖች አሉ። ገና የክርስቲያንን አንገት በመቅላት ገነት እገባለሁ የሚሉ ብዙ ሰዎች አሉ። እነዚህ ሁሉ የእኛ ዕዳዎቻችን ናቸው። ልብ አድርጉ። የክርስትናው ህይወት የብርሃን ህይወት ነው። የክርስትናው ህይወት የመፍለቅ ህይወት ነው። ስለዚህ ወደ ውስጥ ከማዳመጥ ወደ ውጭ መረጨትን የሚጠይቅ ነው። ብርሃን የሚሆነው ወደ ውጭ ሲፈልቅ ነው። ምንጭ የሚሆነው ወደ ውጭ ሲፈልቅ ነው። አለበዛ ምንጭ ወደ ውስጥ ከፈሰሰ ምንጭ መሆኑ ይቀራል። ብርሃን ወደ ራሱ ከተቀለበሰ ጨለማ ይሆናል። እግዚአብሔር ይርዳል። ዕብራውያን 12 ቁጥር 1ን እናያለን። በምዕራፍ 11 ላይ ስለ እምነት አርበኞች አይተናል። ዛሬ ምዕራፍ 12 ነው የምንገባው። እንግዲህ እነዚህንም ያሉ ምስክሮች እንደ ደመና በዙሪያችን ካሉልን። ደመና በዙሪያችን አለ። ደመና በበላያችን አለ። ደመና መኖሩን አንዳንዴ ቀና ብለን አንዳንድ ጊዜ በጥላው እንረዳለን። ደመና ከበላያችን ሲሆን የማያስጨንቅ ነው፣ እንደውም የሚያስደስት ነው። እግዚአብሔር ደመናን እንደተባዘተ ጥጥ በአናታችን ላይ ነስንሶታል። እነዚህንም ያሉ ምስክሮች ካሉልን። ምን ያህል ምስክሮች! ከአቤል ጀምሮ እስከ ክርስቶስ መምጣት ድረስ የተነሱ ቅዱሳን። እነዚህ ሁሉ ምንድን ናቸው? ምስክሮች ናቸው። ምን እያሉ ነው የሚመሰክሩት? መንፈሳዊ ሕይወት የሚኖር ነው እያሉ። ምን እያሉ ነው የሚመሰክሩት? እግዚአብሔርን መከተል የሚቻል ነው እያሉ። ምን እያሉ ነው የሚመሰክሩት? ጠላትን መውደድ የሚቻል ነው እያሉ። ምን እያሉ ነው የሚመሰክሩት? ሁሉን ጥሎ ጌታን መከተል ይቻላል እያሉ። ሙሴ የአዲስ ኪዳን አማኝ አይደለም። ቤተ መንግስትን ጠልቶ ምድረ በዳን የመረጠ፣ ልዑልነትን ጠልቶ እረኝነትን የመረጠ ነው። የምናኔ ህይወት ይቻላል እያሉ ይመሰክሩልናል። እኛ ያለነው ረድኤት በበዛበት ዘመን ነው። በማያግዘው በህግ ዘመን የነበሩ ሰዎች እግዚአብሔርን ከተከተሉ የሚያግዝ ጸጋ ባለበት ዘመን ያለንማ እንዴት አንከተልም? ልብ አድርጉ።
ወገኖቼ ሽንፈት ያለው ጦር ሜዳ አይደለም ልብ ላይ ነው። በልቡ የተሸነፈ በጦር ሜዳም ይሸነፋል። ዛሬ ክርስቲያኖች ሳይዋጉ የተሸነፉ ነው ያሉት፣ አልችልም በማለት። በእኔ ያለው ክርስቶስ ግን ሁሉን ይችላል። እሱ እንዲችል የኔ አለመቻል እንደውም ጠቃሚ ነው። እሱ ሙላት እንዲሆን የኔ ጉድለት የክብሩ አደባባይ ነው። እነዚህን የሚያህሉ ምኖች አሉልን? ምስክሮች አሉልን፣ ምስክሮች አሉልን። ስለዚህ ክርስትና መንፈሳዊነት የተሞከረ ህይወት ነው። እኛ የምናሟሸው አይደለም ወገኖቼ። እኛ ክርስትናን ተቀበልነው አልጀመርነውም። ክርስትናን ተቀበልነው አንጨርሰውም። የጀመሩ ሌሎች አሉ፣ የሚጨርሱ ትውልዶቻችን አሉ። እግዚአብሔር ይመስገን። እንግዲህ እነዚህንም ያሉ ምስክሮች እንደ ደመና በምናችን ካሉልን፣ በዙሪያችን ካሉልን። ስለዚህ በዙሪያችን የደከሙትን እያየን መድከም የለብንም። የሰነፉትን እያየን መስነት የለብንም። ምሳሌ የሚሆኑ የበረቱ ናቸው። የደከሙ የጸሎት ርዕስ ናቸው። እኛ የጸሎት ርዕሶቻችንን እያየን ዝለናል። እኛ የምንማልድላቸውን እያየን ደክመናል። ነገር ግን መመልከት ያለብን የበረቱትን ነው። ክብር ለእግዚአብሔር ይሁን። እኛ ደግሞ ይላል ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን። ቀጥሎ ስለ ሯጭ ሊናገር ነው። ሯጭ ባጭር ታጥቆ ነው የሚሮጠው። ሱፍና ከረባት የክብር ልብስ ቢሆንም ለሯጭ ግን ሸክም ነው። ሸክምን ሁሉ አስወግደን ቶሎም የሚከበንን ኃጢአት። ሸክም ምንድን ነው? ሸክም ኃጢአት አይደለም። ሸክም ወደ ኃጢአት የሚያደርስ ነገር ነው። እሱ ምንድን ነው? ጊዜያችንን የምናባክንበት ነገር፣ ክፉ ባልንጀርነት፣ ምሬት፣ መሰላቸት ሸክም ነው። ሸክም ለምን አሳልፎ ይሰጣል? ለኃጢአት አሳልፎ ይሰጣል። እኛ ደግሞ ሸክምን ሁሉ አጉል ባልንጀሮችን፣ የምናነባቸውን አጉል ጽሑፎች፣ መንፈሳዊ ሕይወትን የማያንጹ ግንኙነቶች፣ እነዚህ ምንድን ናቸው? ሸክም ናቸው። ሸክምን ሁሉ አስወግደን ቶሎም የሚከበንን ኃጢአት። ቶሎ የሚከበን የኃጢአት አውራ ምንድን ነው? በክርስቶስ አለማመን ነው። በየዕለቱ እምነታችን ይፈተናል። በየዕለቱ በሁኔታዎች ያመንነውን እንመዝነዋለን። ነገሮች ሲጣመሙ፣ የቀኝ ያልነው ግራ ሲሆንብን፣ ሸለቆ አልሞላ ሲለን፣ ችግር ሰንሰለታማ ሲሆንብን፣ ነገሮች ሁሉ እንደ ገለባ ሲቀሉብን፣ ያከበርናቸው ሲወርዱብን፣ አለማመን እየገዛን ይመጣል። ልባችን መንሸራተት ይጀምራል። በክርስቶስ ላይ ያለ እምነት መሸርሸር ይጀምራል። ይህንን የሚያመጣው ምንድን ነው? ሸክም ነው። በመጸለይ የማናሳልፍ ከሆነ፣ በመመካከር የማናሳልፍ ከሆነ፣ ቃሉን በማጥናት የማናሳልፍ ከሆነ፣ በህብረት የማናሳልፍ ከሆነ ቶሎ ምን ይከበናል? ኃጢአት ይከበናል። ቶሎም የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚውን ኢየሱስን ተመልክተን እምነታችንን የምንፈጽመው አይደለም። በማን ተፈጽሟል? በክርስቶስ ተፈጽሟል። ስለዚህ ክርስትና ማለት የተተመነ ጎዳና ማለት ነው። ክርስትና ማለት ግቡ የታወቀ ህይወት ማለት ነው። ክርስትና ማለት መጨረሻው ላይ ቆሞ ጌታ እኔን ጠራኝ ማለት ነው። ፍጻሜው ላይ ቆሞ አስጀመረኝ ማለት ነው። ስለዚህ ክርስትና የምንጀምረው ባለመሆኑ ፍጻሜው አያሳስብም። ክርስትና የምንጀምረው ባለመሆኑ ምን አያሳስብም? ፍጻሜው አያሳስብም። ጌታ ፈጽሞ መጨረሻው ላይ ቆሞ ነው ይጠራል። የእስራኤልን ልጆች ከግብፅ ምድር ሲጠራቸው ከነአን ላይ ቆሞ ነው። ለዚህ ነው የጠላት ብዛት ያላስቀራቸው። ለዚህ ነው ታላላቅ ተግዳሮት ያላስቀራቸው። አለማመን ግን አስቀርቷቸዋል። ወገኖቼ ትልቅ ጠላትን አትፍሩ፣ ትልቅ ጥርጣሬን ግን አስወግዱ። የእምነታችንን ራስና ፈጻሚውን
ስለዚህ የእምነታችን አክሊሉ ራሱ መሪው ማን ነው? ኢየሱስ ክርስቶስ ነው። ኢየሱስን ምን ብለን ተመልክተን እሱን ካልተመለከትን ክርስትናን መጨረስ አንችልም። ወገኖች እሱን የውበት ዳርቻን ክርስቶስን ካልተመለከትን፣ የክርስትናውን ጥጉን ክርስቶስን ካልተመለከትን፣ የፍቅር ድንበሩን ክርስቶስን ካልተመለከትን ክርስትናን መጨረስ ከባድ ነው። ደጋጎችንም ቢሆን ብናይ እንከን ልናገኝ እንችላለን። ቸሮችንም ብናይ ንፍገት ልናገኝ እንችላለን። አፍቃሪዎችን ብናይ ጥላቻን ልናገኝ እንችላለን። ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። ትዕግስት ለእኛ መቆም ነው። እዚህ ላይ ያለው ትዕግስት ግን መሮጥ ነው። በትዕግስት እንሩጥ። ሯጭ ብሎ ትዕግስተኛ ብዙ ጊዜ አናውቅም። ልብ አድርጎ ወገኖቼ፣ ትጋት ከሚመስል መክነፍ፣ ትዕግስት ከሚመስል መስነፍ መዳን አለብን። ትጋት ከሚመስል መክነፍ፣ ትዕግስት ከሚመስል መስነፍ መዳን አለብን። ብዙዎች ትጋት ይመስላቸዋል እየከነፉ ነው ያሉት። ብዙዎች ትዕግስት ይመስላቸዋል እየሰነፉ ነው ያሉት። በፊታችን ያለውን ሩጫ በምን እንሩጥ? በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ፣ በፊቱ ያለው ደስታ ምንድን ነው? የእኛ መዳን ነው። ስለ እኛ መዳን በመስቀል ላይ እርቃን መሰቀልን ናቀው። ኦ ስለ እሱ ክብርኛ ደግሞ ክብርን ሁሉ ልንንቅ ይገባናል። እግዚአብሔር ይመስገን። እርሱ ነውርን ንቆ በፊቱ ስላለው ደስታ። ለካ ወገኖቼ በጦር ሲወጋ ስላላመመው አይደለም፣ ከፊቱ ስላለው ደስታ። ሲታረዝ እማያሳፍር ሆኖ አይደለም፣ በፊቱ ስላለው ደስታ። በፊቱ ያለው ደስታ የእኛ መዳን ነው። እኛስ በፊታችን ያለው ደስታ የሌሎች መዳን ነው? ወገኖቼ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። መስቀልን ሲታገሱ ሰለስቱ ዙፋን ነው። እግዚአብሔር ይመስገን። ዋዜማው መስቀል ከሆነ በዓሉ ዙፋን ነው። ጌታ መስቀልን በመታገሱ በዙፋን ገነነ። እኛም መከራን በመታገሳችን በሰማይ ምን ይጠብቀናል? ክብር ይጠብቀናል። እግዚአብሔር ይመስገን። ዕብራውያን ምዕራፍ 12 እያጸናን እያተጋን ያለው በቀጥታ ወደ ቁጥር 12 ነው የምናልፈው። ከዛ በፊት ከኃጢአት ጋር ደም እስከ መፋሰስ ድረስ አልተጋደላችሁም ነው የሚለን። ከእኛ መካከል አልሰርቅም በማለት የታሰረ ሰው አለ ወይ? እስከዚህ ያስፈልገናል። ከእኛ መካከል አላመነዝርም በማለት እንደ ዮሴፍ ወህኒ የወረደ ሰው አለ ወይ? ያስፈልገናል። ገና ስለ ጽድቅ አልተጋደላችሁም ነው የሚለን። እንደውም የኛ ህይወት የድርድር ህይወት ነው። ከኃጢአት ጋር እንደራደራለን። ይህ ስጋችን እንዳያዝንብን እግዚአብሔር ቢያዝን ይሻላል ብለን ለስጋ እንሳሳለን። እግዚአብሔር ይቅር ይላል፣ ስጋዬ ግን ይቅር አይለኝም ብዬ የምገዛለት ከሆነ ገና ከኃጢአት ጋር ደም እስከ መፋሰስ ድረስ አልተጋደልኩኝም። ስለዚህ ቁጣችንን እንታገል ወገኖቼ፣ ትዕቢታችንን እንታገል፣ አለመታዘዛችንን እንታገለው። ደም እስከ ማፍሰስ ድረስ ገና ምን አላልንም? አልተጋደልንም። ወደ ቁጥር 12 እንሂድ። ስለዚህ ይላል ከዛ በፊትም እግዚአብሔር እንደ ልጆች ከቆጠራችሁ ምን ይላችኋል ነው የሚለው? ይቀጣችኋል ነው የሚለው። ይቀጣችኋል። ሳልበድል ለምን ተቀጣው እንዳትሉ፣ ሳይበድል ጌታ ተቀጥቷል። እግዚአብሔርን እየተከተልኩ እንደ ሐሳቡ እየሄድኩኝ ይሄ ሁሉ ነገር ለምን ደረሰብኝ እንዳትሉ፣ እሱ እንደ እግዚአብሔር ሐሳብ የኖረው የአባቱን ፈቃድ የፈጸመው ዓለም ላይ የተቀበለው የመጨረሻው ውርደት መስቀል ነው። ስለዚህ እግዚአብሔር የሚወዳችሁ ከሆነ እንደውም ይጫናችኋል። እናንተ እንኳ በጣም የምትጫኑት ማንን ነው? የምትወዱትን ነው። በቤት ውስጥ ተከብሮ የሚኖር አኩራፊ ልጅ ነው። በቤት ውስጥ እንከን ከሚባል ትዕቢተኛ ልጅ ነው። የምትጫኑት የምትወዱትን ነው። እግዚአብሔር ተጭኗችሁ ከሆነ ይወዳችኋል ማለት ነው። ቀጥቷችሁ ከሆነ ይወዳችኋል ማለት ነው።
የቤት ልጅ ይቀጣል፣ የጎዳና ልጅ አይቀጣም። የቤት ልጅ በ18 ዓመቱ ሱስ ሲጀምር ከቤት ይባረራል። የጎዳና ልጅ በአራት ዓመቱ ሱስ ሲጀምር ከየትም አይባረርም። ወላጅ ያለው የሚቆጭለት አለው፣ እግዚአብሔር ይመስገን። ወላጅ ያለው የሚቀጣው አለው። እግዚአብሔር ቀጥቶን ከሆነ ወላጅ ስላለን ነው። ስሙ ይባረክ። ስለዚህ ይላል ቁጥር 12 ስለዚህ የላሉትን እጆች የሰለሉትን ጉልበቶች አቅኑ። የላሉ እጆች ምንድን ናቸው? ትላንት ይሰጡ የነበሩ ዛሬ መስጠት ያቃታቸው እነሱን አስቡ። መጨበጥ ያቃታቸው እነሱን አስቡ። ወገኖቼ የክርስትናው መለኪያ ዝማሬ አይደለም። የክርስትናው መለኪያ ይሄ ነው። የሰለሉትን ጉልበቶች አቅኑ። መራመድ ያቃታቸውን የክርስትናውን ጉዞ ለመጨረስ እየታገሉ ያሉትን እነሱ ምን በሉ? አቅኑ፣ አበርቱ። ያለነው ጦር ሜዳ ነው። በጦር ሜዳ የፍቅር ዘፈን አይደለም የሚዘፈነው፣ የድል ዘፈን ነው፣ የጀግንነት ዘፈን ነው። ስለዚህ ማጠገብ ያለውን ግፋ በል በለው። ግፋ በል ክርስቲያን፣ ግፋ በል አማኒ፣ ግፋ በል የክርስቶስ ሰራዊት። እግዚአብሔር ይመስገን። አቅኑ። ያነከሰውም እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ። የሚያነክሰው ካለ ስትመክሩት እንዳይናጋ፣ ምክራችሁ ለፈውስ እንዲሆን። አንዳንድ ምክሮቻችን ያስደነብራሉ። አንዳንድ ተግሳጾቻችን ከእግዚአብሔር ቤት ያወጣሉ። ስለዚህም በጥንቃቄ የሳተውን ወንድም በጥንቃቄ፣ የደከመውን ወንድም በጥንቃቄ አቅኑት። ምክራችሁ መናጋት እንዳያመጣ ምን እንዲያመጣ? ፈውስ እንዲያመጣ። ወገኖቼ በስድብ ከደነበሩ የደነበሩትን ያህል በምክር የደነበሩም አሉ። ድምጸት አለው። የራሱ ምክር የራሱ ድምጸት አለው። ወገኖቼ ዝማሬ የራሱ ዜማ እንዳለው ምክርም ዜማ አለው። ዜማ የሌለው መዝሙር ማለት ነው ምክር። ዜማ የሌለው ተግሳጽ ማለት ነው ተግሳጽ። ስለዚህ በጥንቃቄ እንደ ጎርፍ አይደለም፣ እንደ ጠል። ጎርፍ ጠራርጎ ነው የሚወስደው፣ ጠል ግን በአድራሻ ወደ ውስጥ የሚሰርግ ነው። ምክራችንን እግዚአብሔር እንደ ጠል ያደርግልን። አዎ አቀናለሁ ብለን እንዳናጣምም፣ እሞላለሁ ብለን እንዳናጎድል፣ እጠግናለሁ ብለን እንዳንሰብር፣ እንዳናፈርስ እግዚአብሔር ይርዳን። ከሰው ሁሉ ጋር ሰላምን ተከታተሉ። ከሰው ሁሉ ጋር ምን ተከታተሉ? ሰላምን ተከታተሉ። ከሰው ሁሉ ጋር በሰላም መኖር አይቻልም እንጂ መጽሐፉ ቢቻላችሁስ ይለናል። ከሰው ሁሉ ጋር ለሰላም የሚበጀውን ሰላም ዋጋ የሚያስከፍል ነው ወገኖቼ። ሰላም ዝቅ ማለትን ይጠይቃል። ይቅርታ መጠየቅን ይጠይቃል። ይቅር ማለትን ይጠይቃል። ከኔ ይቅር ማለትን ይጠይቃል። ሰላም ዋጋ ያስከፍላል። አይቶ እንዳላየ ሰምቶ እንዳልሰማ መሆንን ይጠይቃል። በሁለት አይናችሁ እያያችሁ ከማንም ጋር አትኖሩ። አንዱ ሲያይ አንዱ መጨፈን አለበት። በሁለት ጆሮ እየሰሙ ከማንም ጋር አይኖርም። አንዱ ሲሰማ አንዱ ማፍሰስ አለበት። ሰላም ዋጋ ያስከፍላል። ጥሎ መሄድ ቀላል ነገር ነው። ረግጦ መሄድ ቀላል ነገር ነው። ሰላም ግን ዋጋ ያስከፍላል። ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ። ጣሩ ነው የሚለው። ፈልጉ። መፈለግ በእግዚአብሔር ፊት ዋጋ አለው። መፈለግ በሰው ፊት ዋጋ ላይኖረው ይችላል። መፈለግ በእግዚአብሔር ፊት ምን አለው? ዋጋ አለው። እሹ ታገኛላችሁ፣ እሹ ታገኛላችሁ። ያለ እርሱ ጌታን ሊያይ የሚችል የለምና። እግዚአብሔርን የምታዩበት መነጽር ትፈልጋላችሁ? ከኔ ጋር ነው ያላችሁ? እግዚአብሔርን የምታዩበት መነጽር ትፈልጋላችሁ? ጌታ የሚታይበት መነጽሩ ቅድስና ነው። ቅድስና ምንድን ነው? ምንድን ነው ቅድስና? ቅድስና ከተራ ጨዋነት ልዩ ነው። ቅድስና ለእግዚአብሔር በቃል ኪዳን መለየት ነው። ቅድስና ለእግዚአብሔር በቃል ኪዳን መለየት ነው። ከዚህ በኋላ ለራሴ አልኖርም፣
በራሴ አልወስንም ጌታ በእኔ ውስጥ ይወስን ማለት ነው። ያለ እርሱ ጌታን ማየት አትችሉም። ቁጥር 22 ላይ እንሂድ። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። እግዚአብሔር ይመስገን። ምን ማለት ነው እስቲ ወገኖቼ? ቃሉን እየተረዳችሁት ይሆን? ወገኖቼ ትረዱታላችሁ? ምን ማለት ነው? የእግዚአብሔርን ቃል በጥልቀት ማወቁ በጣም ወሳኝ ነው። በጣም ወሳኝ ነው። እንዲህ ካሉ ከላይ ክርስትና ይጋርዳል። ምን ማለት ነው? የጽዮን ተራራ ለምን ተባለ? የጽዮን ተራራ በዘመናት ተራሮች ሁሉ ሲናወጡ የጸና ነው። ተራሮች በዘመናት መጠናቸውን ይቀንሳሉ። የጽዮን ተራራ ግን መሰረቱ ጥቁር አለት ስለሆነ መጠኑ አይቀንስም። በዘመናት የጸና ነው። ሰማይ የጽዮን ተራራ ተባለች። የጸናች ከተማ ነች። እግዚአብሔር ይመስገን። የሕያው እግዚአብሔር ምንድን ነች? ከተማ ነች። ወደዛ ምን ብላችኋል? ደርሳችኋል። ወደ ኋላ እየተመለሱ ያሉ ክርስቲያኖች፣ እያመነቱ ያሉ ክርስቲያኖች፣ አዎ ደርሳችኋል። እየተመለሳችሁ ያላችሁት ወደ ምድር ብቻ ወደ ሲኦልም ነው። ደርሳችኋል ወደ ሰማያዊቷ ኢየሩሳሌም። ምድራዊቷማ ሁሌ የቦምብ ስጋት አለባት፣ የሰላም ስጋት አለባት። እንደ ስሟ ወደ ሆነችው ኢየሩሳሌም ማለት የሰላም ከተማ ማለት ነው። ወደዛ ደርሳችኋል። በደስታም ወደ ተሰበሰቡት ወደ አእላፋት መላእክት። ለካ ሰው በሐዘንም ይሰባሰባል፣ በግድም ይሰባሰባል። በደስታ ወደ ተሰበሰቡ ደስታቸው ማን ነው? እግዚአብሔር ነው። እግዚአብሔር ይመስገን። ተፈትነው ያለፉ መላእክት፣ ተፈትነው ያለፉ እግዚአብሔርን መርጠው የቀሩ። በሰማያትም ወደ ተጻፉ ወደ በኩራት ማህበር። በሰማይ መዝገብ ይኖር ይሆን ወገኖቼ? የእያንዳንዳችን ስም የሚጻፍበት መዝገቡ ልበ ሥላሴ ነው። የእያንዳንዳችን ስም የተጻፈው በሥላሴ ልብ ውስጥ ነው። እግዚአብሔር ይመስገን። ወደ በኩራት ማህበር ነው የሚለው። በኩራት እነማን ናቸው? ከአቤል ጀምሮ የነበሩ የቤተ ክርስቲያን የተስፋይቱ ቤተ ክርስቲያን አባላት ናቸው። ወደዛ ምን ብላችኋል? ደርሳችኋል። የሁሉም ዳኛ ወደሚሆን ወደ እግዚአብሔር። እግዚአብሔር የሁሉ ምንድን ነው? ዳኛ ነው። እግዚአብሔር ለሁሉ ይበይናል፣ ለሁሉ ፍርድ ይሰጣል። ለዚህ ነው ወገኖቼ መፍረድ እግዚአብሔርን ያለ ዙፋን ማስቀረት ነው። መፍረድ እግዚአብሔርን ያለ ዙፋን ማስቀረት ነው። እርሱ ይፈርዳል። የአጥቢያ ዳኞች አልሾመም እግዚአብሔር። እሱ ፈራጅ ነው። እሱ በትልልቆች፣ እሱ በትንንሾች፣ ጉቦ ሳይበላ ምስክር ሳይጠይቁ በሁሉ ይፈርዳል እግዚአብሔር። ፍጹማን ወደሚሆኑት ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። የአቤል ደም ፍረድ ነው የሚለው፣ የክርስቶስ ደም ግን ለምህረት የሚጮህ ነው። ወደዛ ምን ብላችኋል? ደርሳችኋል። አቤል በደሙ እስከዛሬ ይናገራል። ሲናገር ማንን ይኮንናል? ወንድሙን ይኮንናል። የክርስቶስ ደም ግን ኃጢአተኞችን ያጸድቃል። እግዚአብሔር ይመስገን። ይህንን ካየን ወደ ምዕራፍ 13 እንግባ። ምዕራፍ 13 ከቁጥር 1 እስከ 6 ሰው ምን ያደርገኛል በሚለው ርዕሳችን ተምረናል። ከቁጥር 7 ጀምሮ ያለውን ነካ ነካ እያደረግን እንፈጽማለን። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ መምህራኖቻችሁን፣ ወደ እግዚአብሔር ቤት ያመጧችሁን፣ ስለ እውነት ያሳወቋችሁን፣ በእግዚአብሔር ቤት ያገለገሏችሁን ዋኖቻችሁን አስቡ። ምክንያቱም ወደ ኋላ የመመለስ አንዱ ምክንያቱ ምንድን ነው ስንል ከእረኝነት ነፃ መውጣት ነው። እኔ ለእኔ አለሁኝ፣ ሁላችንም እኩል ነን፣ እረኛ አስፈልግም ነው። ወደ ኋላ የመመለስ ችግር እሱ ነው። በጎች ከሆናችሁ እረኛ ያስፈልጋችኋል። ተኩላዎች ግን እረኛ አያስፈልጋቸውም። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። እግዚአብሔር በማን በኩል ነው የተናገራችሁ? የእናንተ ዋኖች እነሱ ናቸው።
የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። የእምነታቸውን ፍሬ ተመልከቱ፣ ከሁሉ በላይ ግን ያመኑትን ጌታ ምሰሉ። ኢየሱስ ክርስቶስ ትላንትና ዛሬ እስከ ዘላለም ያው ነው። ምን ማለት ነው? ትላንት በነበሩት በሐዋርያት በረኞች፣ ዛሬ ባሉት በአገልጋይ በረኞች፣ እስከ ምጽአት ድረስ በሚነሱት በረኞች ውስጥ ኢየሱስ ክርስቶስ ያው ነው። ስለዚህ ለሐዋርያት እንገዛለን፣ ዛሬ ላሉት አባቶች አንገዛም ማለት አይቻልም። ኢየሱስ ክርስቶስ ትላንትና ዛሬ ለዘላለም ያው ነው። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። የእንግዳ ትምህርት በየዕለቱ ነው የሚፈላው፣ በየዕለቱ ነው የሚፈላው ወገኖቼ። ከክርስትና ከእረኝነት ትምህርቶች አንዱ ከስህተት ትምህርት መጠበቅ ነው። ከስህተት ትምህርት የምንጠበቀው ደግሞ በዋኖቻችን አማካኝነት ነው፣ የእግዚአብሔርን ቃል አጥርተን በመማርም ነው ወገኖቼ። አትወሰዱ። አዝናለሁ ለዚህ ዘመን። አዲስ ነገር ልዩ ግኝት ለሚመስለው ትውልድ የእግዚአብሔር ቃል ዘመናዊ አይደለም፣ ዘላለማዊ ነው። ዘመናዊ የሆኑ እውቀቶች፣ ዘመናዊ የሆኑ አስተሳሰቦች፣ ዘመናዊ የሆኑ ትምህርቶች ሲመጣ ለሚሄደው ሕዝብ ያሳዝናል፣ በወገኖቼ ያሳዝናል። የእግዚአብሔርን ቃል የእግዚአብሔርን ቤት በሙሉ አካል ከመቀበል ይልቅ በመሸራረፍ ለአንዲቱ ቤተ ክርስቲያን የተሰጠውን ጸጋ እንዲህ በመበታተን አንዱ ፈውስ ፍለጋ በዚህ ይሄዳል፣ አንዱ ጸጋ ፍለጋ በዚህ ይሄዳል፣ አንዱ ቃል ፍለጋ በዚህ ይሄዳል፣ አንዱ ሌላ ፍለጋ በዚህ ይሄዳል። እነኚህ ሁሉ ለቤተ ክርስቲያን ለአንዲቱ የተሰጡ ናቸው። እግዚአብሔር ለአንድነት የሰጠንን መቀነት እኛ ለመለያ እያደረግ ነው። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ ወገኖቼ። የእንግዳ ትምህርት፣ የኑፋቄ ትምህርት፣ የስህተት ትምህርት ባለቤቱን ብቻ አይደለም የሚገለው፣ ተዛማጅ ነው። አጠገብ ያሉትን ይበክላል። ስለዚህ ስታችሁ ከማሳት ዳኑ፣ ጠፍታችሁ ከመጥፋት ተጠንቀቁ። ልብ አድርጉ ወገኖቼ፣ የምግባር ችግር በሃይማኖት ይስተካከላል። የሃይማኖት ችግር በምንም አይስተካከልም። በጣም ልታስቡበት ይገባል። በጣም በጽሞና ልታስቡበት ይገባል። እግዚአብሔር ይርዳል። በቃሉ እግዚአብሔር እየነገረን ነው። እግዚአብሔር በቃሉ ዕለት ዕለት እየመራን ነው ያለው። ስለዚህ እንደ ቃሉ መጽናት አለብን። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። ምን ማለት ነው? በጸጋ በሐዲስ ኪዳን ቢጸና መልካም ነው። የመብልና የመጠጥ ስርዓት ባለበት በኦሪት አይደለም። ምክንያቱም ወዴት እየተመለሱ ነው ያሉት? ወደኋላ ወደ ኦሪት እየተመለሱ ነው ያሉት። በዚህ የሚሰሩባት አልተጠቀሙምና። ምን ማለት ነው? ለድህነት አልበቁም እያለ ከክርስቶስ ጋር ከሰፈር ውጭ እንውጣ ነው የሚለው። ምኑን ተሸክመን? ነቀፌታው። ቁጥር 15 እንዲህ ይላል፣ እንግዲህ ዘወትር ለእግዚአብሔር የምስጋናን መስዋዕት ማለት ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቅርብለት። በማን? በክርስቶስ። ምስጋና የከንፈር ምንድን ነው? ፍሬ ነው። እናመስግነው። በገባን ነገር ባልገባን ነገር እናመስግነው። በሞላ ነገር በጎደለ ነገር ተመስገን እንበለው። ምስጋና የማይፈታው ቋጠሮ የለም። ጸሎት ምስጋና ላይሆን ይችላል፣ ምስጋና ግን ጸሎት ነው። ስትጸልዩ እግዚአብሔር ጉድለታችሁን ያያል። መንበሩን ስታዩ ጓዳችሁ ይታያል። ምክንያቱም ማመስገን ዙፋኑን ማየት ነው። ማመስገን ምኑን ማየት ነው? ዙፋኑን ማየት ነው። ማመስገን ክብሩን ማየት ነው። ቁጥር 17 እንደዚህ ይላል፣ ለዋኖቻችሁ ታዘዙና ተገዙ፣ እነርሱ ስሌትን እንደሚሰጡ አድርገው ይህንኑ በደስታ እንጂ በሐዘን እንዳያደርጉት፣ ይህ የማይጠቅማችሁ ነበርና ስለ ነፍሳችሁ ይተጋሉ ይላል። ለዋኖቻችሁ፣ ለመንፈሳውያን መሪዎቻችሁ፣ ለእረኞቻችሁ ታዘዙ፣ ተገዙ። ምክንያቱም ከእናንተ ይህን እናገኛለን ብለው በስሌት አይደለም የሚያገለግሏችሁ፣ ስለ ነፍሳችሁ የሚተጉ ናቸው። ወላጆቻችንን የምንወደው ስለ ሆዳችን ስለሚተጉ ነው።
ስለ ስጋችን ስለሚጨነቁ ነው ከዛ በላይ ለነፍሳችን የሚጨነቁ ነፍሳችንን የሚመግቡ እነሱ ልናከብር ልንገዛ ይገባናል። ቁጥር 20 ላይ አንብብላችሁ በዘላለም ኪዳን ደም ለበጎች ትልቅ ረኛ የሆነው ትልቅ ረኛ ካለ ትንንሽ ረኞች አሉ። የረኞች አለቃ ማን ነው? ኢየሱስ ክርስቶስ ነው። በዘላለም ኪዳን ደም የዘላለም ኪዳን አዲስ ኪዳን ነው። የብሉይ ኪዳን ደም ጊዜያዊ ደም ነው። በዘላለም ኪዳን ደም ለበጎች ትልቅ ረኛ የሆነውን በዚህ በገጠሩ ረኛ ደሃ ነው። ስለዚህ ረኛ በጎችን ለመጠበቅ የሚያስይዘው ምኑን ነው? ራሱን ነው። ኢየሱስ ክርስቶስ ለኛ ረኛ ለመሆን የረኞች አለቃ ለመሆን ያስያዘው ራሱን ነው። በደሙ ፈርሞ ነው እኛን የተረከበን። እግዚአብሔር ይመስገን። አሜን። የደም ፊርማ ይለቅ። አሜን። የጌታችን ኢየሱስን ከሙታን ያወጣው የሰላም አምላክ በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ ያደረገ ፈቃዱን ታደርጉ ዘንድ በመልካም ሥራ ሁሉ ፍጹማን ያድርጋችሁ። ለርሱ እስከ ዘላለም ድረስ ክብር ይሁን። አሜን ይላል። እግዚአብሔር ይመስገን። በእውነት በዚህ የዕብራውያን መልእክት ውስጥ እግዚአብሔር ባመነው እንድንጸና በጀመርነው እንድንቀጥል በቃሉ ህንጸት እስከ ጉልላት ድረስ እንድንጓዝ እግዚአብሔር ነግሮናል። እግዚአብሔር ቃልን እንደዚህ ያመጣ። እግዚአብሔር ቃልን የሚያመጣው ያየውን አይቶ ነው። ስለዚህም ዛሬም ካመንኩ ጊዜ ጀምሮ ይሄ ሁሉ ሆነብኝ ይሄ ሁሉ ደረሰብኝ ብለን ያመን ነው የቀለለብን ካለን ያመን ነው እውነት በመሆኑ በሁኔታ ይለካም። ያመን ነው ትልቅ ነው። አሜን። ያመን ነው እንኳን እኛ አይደለንም ሌሎች እንዲያክፋፉት እንኳን መንገድ መስጠት የለብንም። ያመን ነው ትልቅ ነው። በእግዚአብሔርነቱ የሚለካ ነው። ያመን ነው ትልቅ ነው። በሰማይ የምንወርሰው ምንድነው? ሐቅ ነው። ስለዚህ ሁሉ ጊዜ ባመነው እየጸናን እንደሆነ ራሳችንን መመርመር አለብን። ምናልባት ዘመኑ ስደት ሊኖረው ይችላል፣ ነቀፋ ሊኖረው ይችላል፣ የስተት ትምርቶች ሊኖሩ ይችላሉ። ስለዚህ ባመነው መጽናት አለብን። እግዚአብሔር አርቆ የሚያጥር አምላክ ነው። እግዚአብሔር ጉዳው ላይ ከመድረሳችን በፊት የሚያስተምር አምላክ ነው። እግዚአብሔር በነቢያት ድምፁን ሳያሰማ ቀጥቶ አያውቅም። እግዚአብሔር በነቢያቱ ሳይናገር አንዳች አድርጎ አያውቅም። ስለዚህ እግዚአብሔር ዛሬ በቃሉ እየተናገረን ነው። ሰማይና ምድር ያልፋል ቃሌ ግን አያልፍም በተባለለት የማለፍን ስርዓት በሚቋቋም በእግዚአብሔር ቃል ከሰማይ የሰፋ ከምድር የጸና የለም እሱም ያልፋል። የእግዚአብሔር ቃል ግን ከሰማይ ስፋት ከምድር ጽናት የሚበልጥ ነው። በዚህ ቃል እግዚአብሔር ሲናገረን ጽኑ እንድንሆን ነው። አንድ ጊዜ መሰረታችንን መስርተን ወደ ጉልላቱ እንድንፈጥን ነው። በዘመናችን ሁሉ ጉልቻ ስንጎልት፣ በዘመናችን ሁሉ መሰረት ስንመሰረት መኖር የለብንም። አንድ ጊዜ በአለቱ በቃሉ አንድ ጊዜ በአለቱ በክርስቶስ ተመስርተን ወደ ላይ ማደግ አለብን። የእድገታችን ጉልላቱ የእድገታችን ፍጻሜው ምንድነው ስንል ራሳችንን ለወንድማችን እስክንሰጥ ድረስ የፍቅር ሰራዊት መሆን ነው። በአንዳንድ ነገሮች ክርስትናችሁን አትለኩት። በውጫዊ ነገሮች ክርስትናችሁን አትለኩት። በፍቅር ለኩት። ክርስትና ዳሩም ማሩም ፍቅር ነው። ክርስትና ጅምሩም ፍጻሜውም ፍቅር ነው። በመስቀል ላይ በፍቅር ተመስርቷል። የሚጠናቀቀውም በፍቅር ነው። ወገኖቼ ልቦቻችን ከፍቅር እንዳይሸረሸሩ በጣም ማሰብ አለብን። እለት እለት እያንጠባጠብን ያለነው ፍቅርን ነው። እለት እለት እየተሸረሸረ ያለው የፍቅሩ አለት ነው። የፍቅራችን አለት እለት እለት እየተሸረሸረ ነው ያለው። ስለዚህ ወገኖቼ እንደገና ወደ ፍቅር ግለት እንድንመጣ፣ እንደገና ክርስቶስን እንድንመስል፣ እንደገና ተስፋ እንድናደርግ፣
እንደገና በደስታ እንድናሸበርክ እንደገና እንደጸኑት ጸንተን እግዚአብሔርን እንድናከብር ጌታ መንፈስ ቅዱስ ያግዘን። አሜን። ባለፉት ጊዜያቶች ላለፉት አንድ አመት ከአንድ አመት በላይ የዕብራውያንን መልእክት ተምረናል። ኢየሱስ ክርስቶስ ብልጫ እንዳለው። ምክንያቱም የሚበልጥ ከሆነ ወደ ኋላ እንመለስም። የሚበልጥ ከሆነ የሚበልጥን በሚያንስ የሚለውጥ የለም። ወርቅን በነሐስ የሚለውጥ ማንም የለም። ኢየሱስ ክርስቶስ ደግሞ ይበልጣል የተባለው ከክፎች ተወዳድሮ በአራዊት ከሚመሰሉት ከዓለም ገዢዎች ተወዳድሮ አይደለም። ኢየሱስ ክርስቶስ ይበልጣል የተባለው ከተወደዱት ከከበሩት በላይ ሆኖ ነው። እሱ ከነቢያት ይበልጣል ቃል ከመጣላቸው፣ ምክንያቱም ራሱ ቃል ነው። እሱ ዙፋኑን ከበው ከቆሙት ከመላእክት ይበልጣል፣ ምክንያቱም እርሱ በዙፋኑ ምስጋና ተቀባይ ነው። እሱ ፍጹም ሰው ቢሆንም ከሰው ልጆች ይበልጣል፣ ምክንያቱም ኃጢአት የሌለበት ስርየትን የሚያድል ነው። እሱ ከነአንን ለማውረስ እስራኤልን ካወጣው ከማን ይበልጣል? ከሙሴ ይበልጣል፣ ሰማይን የሚያወርስ ነው። እሱ ከኢያሱ ይበልጣል፣ ከምድራውያን ጠላቶች ሳይሆን ከነፍስ ጠላቶች የሚያድን ነው። እሱ ከአሮን ይበልጣል፣ የማይጠቅም መስዋዕት የሚያቀርብ ሳይሆን ሕያውና ዘላለማዊ መስዋዕትን አቅርቦ መዳንን የፈጸመ ነው። እግዚአብሔር ይመስገን። ስለዚህም የክርስቶስ ክህነቱ ዘላለም፣ ኪዳኑ ዘላለም፣ መስዋዕቱ ዘላለም፣ ያገለገለበት መቅደስ ዘላለም ነው። በዕብራውያን 11 ላይ እንዳየነው ይህንን ጌታን የወደዱት ይህን ጌታን የተከተሉት የእምነት አርበኞች እኛም ሰራዊት ለመሆን ተጠርተናል። በምዕራፍ 12 መጽናት፣ በምዕራፍ 13 መታዘዝ ይገባናል። ያስተማረን እግዚአብሔር ስሙ ብሩክ ቅዱስ ይሁን። አሜን። አምላካችን እግዚአብሔር ሆይ እናመሰግናለን። አመትን እንደ አንድ ቀን ስለሰጠህን ክብር ለአንተ ይሁን። በአንተ እጅ ስለሆነ ነው ያገኘነው። ለእኛ ማን ይሰጠናል? ጌታ እግዚአብሔር ሆይ ማንነትህን አይተህ ስለባረከን ክብር ለአንተ ይሁን። በማንነታችን አይደለም፣ በቁም ነገራችንም አይደለም። ጌታ ሆይ በአንተ ቸርነት ይሄ ሁሉ ሆኖልናል። እናመሰግናለን። እንደ ጸኑት አጽናን፣ እንደ በረቱት አበርታን። ተጋድሏቸውን እንደጨረሱ እኛም ተጋድሏችንን ሩጫውን ፈጸምን እንድንል እርዳን። ሩጫችንን እንዳንፈጽም ያንተን ሩጫ እንድንፈጽም ጸጋህን አብዛልን። ጌታ እግዚአብሔር ሆይ ልናደርጋቸው የምናስባቸውን ክፉ ነገሮች ሁሉ አቋርጥልን። መልካሙን ነገር አብዛልን። ዘመናችንን በመባረክ ባርክ። ስትመጣ እንደዚሁ አግኘን። በልጅ በወዳጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።